ሰላም ጤና ይስጥልን የተከበራችሁ የሃናን አዲስ ለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ ቆዩም። ሁላችሁም ይሄንን ቪዲዮ ላይክ በማድረግ እንድትጀምሩ በአክብሮት እንጠይቃለን። በሰላም ስም ሲገዘት ውሎ ያደረው ህዋት በሱዳን አቅጣጫ ጎንደር መተማ ላይ ከባድ ድብደባ ማድረጉ ተቀጥሏል። በዛሬው ዕለትም ከፍተኛ ቁጥር ያለውን ኃይሉን ከመቀለ አቅጣጫ በዋጃ አላማጣ ቆቦ በኩል እያመላለሰ ወደ ሰሜን ወሎ ሲያስገባ ውሏል። የሰላም ጨዋታው ሌላ የውስጥ ፖለቲካ ሴራ ያለው መሆኑን ግልጽ እየሆነ ነው። ሙሉ መረጃውን በግንባር ጥንቅራችን አካተን ይዘነዋል። ዘርዘር ብሎ ይደርሳችኋል። ህዋት ያለምንም ቅድመ ሁኔታ አደራደራለሁ ከብዙ አቅጣጫ መልስ እየተሰጠ ነው። የተባበሩት መንግስታት ድርጅት ኢጋድ እና አውሮፓ ህብረት ዛሬ መልስ የላኩ ሲሆን በርከት ያሉ ምዕራባውያን ሚዲያዎች ጉዳዩን እያስጮሁለት ነው። ለመሆኑ ምን ብሎ ዘገቡለት? ዳሰሳ አድርገናል። በተያያዘ የህዋት ደጋፊ ደስተኛ አልሆኑም። ህዋት ላይ የተሰነዘረውን ቁጣ እንመለከተዋለን። ህዋቶች እንደሚያስወሩት በጅቡቲ የተካሄደ ድርድር የለም ሲሉ የመንግስት ምንጮች ተናገሩ። በድርድር ለመሳተፍ የህወሓት ተደራዳሪዎች ከመቀለ በፕሌን ተጭነው ወደ ጅቡቲ ገቡ ሙልጭ ያለ ውሸት ነው ተብሏል። ከዜና ምንጩ መረጃውን ይዘናል። መንግስት በሀገር ውስጥ ባሉ ኤምባሲዎች ላይ ጥብቅ መመሪያ አስተላለፈ። በጻፈው ደብዳቤ አዲስ አበባ ላይ ያሉ ኤምባሲዎች ሳያሳውቁ መሰብሰብና ሌሎች ተግባራት ተከልክለዋል። ይህንንም በጥንቅራችን እንመለከተዋለን። ኢትዮጵያዊ ዶክተር ያቀረበ የሰላም ሀሳብ አነጋገረም። ህወሓትን በመቀለ ብቻ ተከቦ እንዲቀር ተገፍቶም እንዲወጣ ሀሳብ ቀርበዋል። እርሶም ይሰሙታል። አሳዛኝ መረጃ ከወደ ጀርመን ተሰምቷል። ኢትዮጵያዊቷ በባሏ ተገድላ መገኘቷ ልብን በሀዘን የሚሰብር መረጃ አለ። ይሰሙታል። የአባይ ባለቤት የኢትዮጵያ ሽንኩርት ከውጭ ታስገባለች። ግብፅና ሱዳን አባይን ተጠቅሞ ቀይ ሽንኩርትን ወደ ውጭ እየላኩ ነው። ሱዳን እንደውም ለኢትዮጵያ ሽንኩርት ማቅረብ ከጀመረች ዋላ አድርግ ብላለች። ይህንን አስገራሚ እውነት በረፋድ ጥንቅራችን ወደ እናንተ ለማድረስ አዘጋጅተነዋል። እንደተለመደው ቆይታችሁ ከኛ ጋር እንዲሆን እየጋበዝ ወደ መረጃው እናልፋለን። የግንባር መረጃም ህዋት የከባድ መሳሪያ ድብደባውን ቀጥሏል። ተጨማሪ ኃይል በዋጃ አላማጣ ቆቦ መስመር ወደ ሰሜን ወሎ እያስገባ ነው። ለድርድር ዝግጁ ነው ያለው ህዋት ከሱዳን ኃይሎች ጋር በመተባበር በመተማ አቅጣጫ ውጊያ መክፈቱ ይታወቃል። በዚህም ከሱዳን ግዛት ወደ ኢትዮጵያ ግዛት ተከታታይነት ያላቸው ከባድ መሳሪያዎች የተወረወሩ መሆኑን ከስፍራው የደረሰ መረጃ እያመለከተ ይገኛል። የከባድ መሳሪያ ወርወራው ሸቀዲ በተባለ ግንባር፣ ሽንፋና ቲያ በተባለ አካባቢዎች መሆኑ ታውቋል። ህወሓት ለሰላም ድርድር ዝግጁ መሆኑን ትላንት ምሽት ላይ ይፋ አደረገ ሲሆን በመተማ መስመር ውጊያው ተከፍቶ ያደረው ግን ይኸው የህወሓት መግለጫ በወጣ በሰዓታት ልዩነት ውስጥ አዳሩን ነው። ይሄ የከባድ መሳሪያ ውጊያ ወደ ቀላል የታጣቂዎች ውጊያ ተቀይሯል የሚል መረጃም እየወጣ ይገኛል። ጥቃቱ እስካሁን ድረስ በኢትዮጵያ መንግስት በኩል አስተያየት አልተሰጠበትም። የህወሓት ሳምሪ ቡድን ከሱዳን ተነስቶ በሁመራ በኩል የደረሰበትን ከባድ ሽንፈት ተከትሎ ነው በአሁኑ ሰዓት የሁመራውን ግንባር በሌላኛ አዲስ መተማ ግንባር የቀየረው። መተማና ሁመራ በመቶ ኪሎ ሜትር የሚራራቁ አካባቢዎች ናቸው። በዚህ ውስጥ እጃቸው ያለበትና እገዛ እያደረጉ ያሉት የሱዳን ወታደሮች መሆናቸውን ከስፍራው እየወጡ ያሉ መረጃዎች እያመለከቱ ይገኛሉ። የሱዳን መንግስት ለህወሓት ኃይል ወታደራዊ ስልጠናን በመስጠት ትጥቅና ስንቅን በማቅረብና የውጊያ መንደርደሪያን በመስጠት ህወሓትን በከፍተኛ ደረጃ እያገዘ ይገኛል። የኢትዮጵያ መንግስት አሁን በስልጣን ላይ ያለ የሱዳን መንግስት ህወሓትን እንዳይረዳ ለማድረግ ያደረገው ጥረት ሁሉ አንዱም ፍሬ አላፈራም። ምዕራባውያን ሀገራት ኤርትራ ኢትዮጵያ መንግስት በማገዝ ህወሓትና የትግራይ ህዝብ ላይ ጥቃት እየሰነዘረች ነው ብሎ ሲከሱ፣ በሌላ አቅጣጫ የሱዳን መንግስት አይን ባወጣ መልኩ በጠራራ ፀሐይ ከህወሓት ጋር ተሰልፎ ኢትዮጵያን ሲወጋ ግን ትንፍሽ ሲሉ አይታይም። እስከዛሬ ድረስ አንዱም የምዕራቡ መንግስት መሆን ሀገር በዚህ ዙሪያ ትንፍሽ ሲል ተሰምቶም አይታወቅም። ይህ በእንዲህ እንዳለ ህወሓት ከትግራይ ተጨማሪ ኃይልን በማጓጓዝ በጎብዬና ወርቄ አቅጣጫ ከፍተኛ ቁጥር ያለው ኃይሉን እያሰፈረ መሆኑን ከስፍራው እየወጡ ያሉ መረጃዎች እያመለከቱ ይገኛሉ። በሌላ መረጃ የአብዛኛው ህብረተሰብ ክፍል ትኩረት ወደ ሰሜን ጦርነት በሆነበት በዚህ ሰዓት ኦነግ ሸኔ በወለጋና አንዳንድ አካባቢዎች ህዝብ እያፈናቀለና እየገደለ እንደዚሁም ሀብት ንብረትን እየዘረፈ ብሎም እያቃጠለና እየወደመ መሆኑን እየወጡ ያሉ መረጃዎች እያመለከቱ ይገኛሉ። በዚህ ዙሪያ እስካሁን ድረስ በመንግስት በኩል የተባለ ነገር የለም። በሌላ መረጃ መንግስት በሀገር ውስጥ ባሉ ኤምባሲዎች ላይ ጥብቅ መመሪያ አስተላለፈ። ሳያሳውቅ መሰብሰብና ሌሎች ተግባራት ተከልክለዋል።
የኢትዮጵያ መንግስት በሀገሪቱ የሚንቀሳቀስ የውጭ ሀገር ኤምባሲዎችና ሚስዮኖች በቅጥር ግቢያቸው የሚያደርጓቸውን ስብሰባዎች ከማካሄዳቸው በፊት በቅድሚያ እንዲያሳውቁ ትእዛዝ አስተላለፈ። የውጭ ጉዳይ ሚኒስትር ቋግሜ 6 ቀን 2014 ዓ.ም ለሁሉም ዲፕሎማቲክ ማህበረሰብ በጻፈው ደብዳቤ መንግስት በሀገሪቱ የሚገኝ ዲፕሎማቲክና ቆንስላ ጽህፈት ቤቶች ደህንነት ለማስጠበቅ ግዴታ ያለበት በመሆኑ ተጨማሪ ጥንቃቄ ማድረግ ማስፈለጉን አስታውቋል። በዚህም በአዲስ አበባ የሚገኙ ሁሉም ኤምባሲዎችና ቆንስላዎች በቅጥር ግቢያቸውም ሆነ በሌላ አካባቢ ለሚያደርጓቸው ስብሰባዎች በጽሁፍ ለውጭ ጉዳይ ሚኒስቴር ቀድሞ ማሳወቅ እንዳለባቸው አሳስቧል። የሚደረግ ስብሰባዎችን አስመልክቶ ለውጭ ጉዳይ ሚኒስቴር የሚደረግ የጽሁፍ ማሳወቂያዎች የተሳታፊዎች ቁጥር፣ የስብሰባ ዓላማ፣ የሚወስደውን ጊዜ በግልጽ የሚያሳይ መሆን እንዳለበትና ለሚደረግ ስብሰባዎች ከመንግስት ሊቀርቡ ስለሚገባ የደህንነት እገዛዎች አብሮ መካተት እንዳለባቸው በደብዳቤው ተገልጿል። በሌላ በኩል ስማቸው ሳይጠቀስ ሀሳባቸውን የሰጡ አንድ የአውሮፓ ሀገር የዲፕሎማቲክ ማህበረሰብ አባል እንደተናገሩት የተላለፈው ማሳሰቢያ ከጸጥታ ችግር አንጻር ተብሎ ቢሆንም ለምናደርጋቸው ስብሰባዎች የማሳወቅ ችግር የለብንም ብለዋል። ጉዳዩ ትንሽ የተወሳሰበ ቢሆንም ምን ማድረግ ይቻላል አሜን ብሎ ከመቀበል ውጭ ነገር ግን ከባድ ጉዳይ አይደለም፣ ምንም እንኳን በጥያቄ ምልክት ውስጥ ሊገባ የሚችል አሰራር ቢሆንም ብለዋል። ጉዳዩን አስመልክቶ ሪፖርተር ማብራሪያ የጠየቃቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም እንደተናገሩት ይሄ የተለመደ ዲፕሎማሲ አሰራር ነው። በየትኛውም ሀገር ያለ ኤምባሲ ከከተማ ሲወጣ ወይም ስብሰባ ሲያደርግም ለውጭ ጉዳይ ሚኒስቴር መስሪያ ቤት ያሳውቃል። የአሰራር ጁባም ጄኔቫም እንደዚያው ነው ብለዋል። ኢትዮጵያ ውስጥ የተለመደ አሰራር መሆኑን የገለጹት ቃል አቀባዩ አዲስ አሰራር እንዳልተፈጠረ አስረድተዋል። በሌላ ዜና የውጭ ጉዳይ ሚኒስትር አርብ ጳጉሜ 4 ቀን 2014 ዓ.ም ባወጣው መግለጫ ዓለም አቀፍ የሰብአዊ መብቶች ተቋም ከስልጣን ውጭ የጸጥታው ምክር ቤት በኢትዮጵያ ላይ እርምጃ እንዲወስድ ጥሪ ማቅረቡን መንግስት ውድቅ አድርጓል። ኮሚሽኑ ጳጉሜ 3 ቀን 2014 ዓ.ም ባወጣው መግለጫ በኢትዮጵያ እንደ አዲስ ያገረሸው ጦርነት ብሎም የኤርትራ ጣልቃ መግባት እንዳሳሰበው በመግለጽ የጸጥታው ምክር ቤት ጉዳዩን በአስቸኳይ እንዲመለከተውና አፋጣኝ እርምጃ እንዲወስድ አስታውቆ ነበር። የኢትዮጵያ መንግስት በመግለጫው ኮሚሽኑ መንግስት ለሰብአዊነት ሲባል የወሰነውን የተኩስ አቁም በመተውና የሰላም አማራጭን ትቶ ወደ ጦርነት የገባውን ህወሓት ለመውቀስ ያልደፈረ፣ ነገር ግን ለጸጥታ ምክር ቤት ጥሪ ማቅረቡ ግዴለሽነት የታየበትና የኮሚሽኑን ፖለቲካዊ ዓላማ ያደላ ስራ እንደሚሰራ ማሳሰያ መሆኑን አስታውቋል። በሌላ መረጃም መንግስት በጅቡቲ የተካሄደ ድርድር የለም አለም። ከሰሞኑን ድራሽድ አብዲ የመሰለ የህወሓት የውጭ የተከፋይ አክቲቪስቶች ህወሓት ሰላምና ድርድር በአፍሪካ ህብረት ይቀበላለሁ ከማለቱ በፊት ጀምሮ መቀሌ ላይ የተባበሩት መንግስታት ድርጅት አውሮፕላን ማረፉንና አውሮፕላን 2 ተደራዳሪዎችን ወደ ጅቡቲ በመውሰድ ንግግር ተደርጓል እያሉ መረጃ ሲያሰራጭ ነበር። ኢትዮጵያ መንግስት የላካቸው 2 ተወካዮች በጅቡቲ ከህወሓት ተወካዮች ጋር ውይይትና ድርድር አድርገው በሚል ዛሬ እነዚህ የውጭ አክቲቪስቶች ወሬውን ሲቀባበሉ ታይቷል። ታዲያ እየተሰራጨ ያለው መረጃ ፍጹም ውሸትና በሬ ወለደ ዘገባ መሆኑን በመንግስት ኃላፊነት ላይ የሚገኝና ለጉዳዩ ቅርበት ያላቸው ባለስልጣናት ለሀገር ውስጥ የሸገር ታይምስ ታማኝ የመረጃ ምንጭ መረጋገጣቸውን መጽሔቷ ዘግባለች። መንግስት ከህዝብ ደብቆ የሚደራደርበት ምንም ነገር የለም አይኖርም ያሉት የመረጃ ምንጩ በዚህ ቦታ ተደራደሩ፣ እነገሌ ሄዶ ተዋዩ የሚለው መረጃዎች በፍጹም ሐሰትና የበሬ ወለደ ዘገባዎች ናቸው። እስካሁን የተደረገው ውይይትም ሆነ ድርድር በፍጹም የለም ሲሉም ነው የወሬውን አሰተኝነት ያረጋገጡት ስትል መጽሔቷ ዘገባ አውጥታለች። የመረጃ ምንጫችን በኢትዮጵያ መንግስት በኩል ለሰላም የተዘጋጀው እጅ እስካሁን አልታጠፈም ያሉ ሲሆን የሽብር ቡድኑ ለአፋዋያል ሰላም እፈልጋለሁ ቢልም በተለያየ አካባቢ የሚያደርገውን ወረራ ግን አላቆምም ሲሉ መግለጻቸውን አስነብባለች። በሌላ መረጃም የተባበሩት መንግስታት፣ ኢጋድ እና አውሮፓ ህብረት በህወሓት አጀንዳ መልስ ሰጡም። ህወሓት በአፍሪካ ህብረት ጥላ ስር በሚካሄድ የሰላም ድርድር ሂደት ውስጥ ለመሳተፍ ዝግጁ መሆኑን ትላንት ባወጣው መግለጫ ካስታወቀ ወዲህ ለጉዳዩ ቅርብ የሆኑ አህጉራዊና ዓለም አቀፍ ተቋማት ምላሽ እየሰጡ ነው። የአፍሪካ ህብረት በትግራይ ለተፈጠረ ችግር መፍትሄ አያመጣም ሲል የነበረው ህወሓት በትላንትናው መግለጫ ግን በአፍሪካ ህብረት ጥላ ስር በሚደረግ ድርድር ላይ እንደሚሳተፍ ገልጿል። ጦርነቱን በድርድር ለመፍታት ሲያደርግ የነበረው የአፍሪካ ህብረት የህወሓት መግለጫ በአዎንታ እንደሚመለከተው አስታውቋል። የተባበሩት መንግስታት ድርጅትም ህወሓት በአፍሪካ ህብረት ጥላ ስር በሚደረግ የሰላም ሂደት ላይ ለመሳተፍ ባሳየ ፍላጎት ደስተኛ መሆኑን ገልጿል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ሁለቱም ወገኖች ይህንን የሰላም እድል በመጠቀም ግጭትን በማቆም ለውይይት እንዲመርጡ ጠይቋል። ሁለቱም ወገኖች በቅን ልቦናና ሳይዘገዩ በአፍሪካ ህብረት የሚመራውን የዝደት በንቃት እንዲሳተፉና ውይይቱን እንዲካሄድ ምቹ ሁኔታዎች እንዲፈጠሩ እናበረታታለን ብለዋል ዋና ጸሐፊው። የተባበሩት መንግስታት በአፍሪካ ህብረት የሚመራውን የሰላም ሂደት ለመደገፍ ያለውን ዝግጁነት በድጋሚ አረጋግጧል።
የሰሜን ኢትዮጵያ ግጭትን በተመለከተ ተደጋጋሚ መግለጫዎች ሲያወጣ የነበረ አውሮፓ ህብረት በበኩሉ የትግራይ ክልል መንግስት ጦርነቱ በአስቸኳይ እንዲቆምና በአፍሪካ ህብረት በሚመራ የሰላም ሂደት ለመሳተፍ ዝግጁ መሆኑን መግለጹን በበጎ እንደሚመለከት ገልጿል። የአውሮፓ ህብረት ምክትል ፕሬዝዳንት ጆሴፕ ቦሬል በትዊተር ገጻቸው ባጋሩት ጽሑፍ ድሉ ሁሉም ሊጠቀምበት ይገባል ብለዋል። ህዝባዊ ወያነ ሓርነት ትግራይ ህወሓት ባወጣው መግለጫ ውጊያ ለማቆምና የተፈቱ ጉዳዮችን በውይይት ለመፍታት ዝግጁ መሆኑን ማስታወቁን እናበረታታለን ያሉት ደግሞ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ናቸው። ይህ ገድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በግጭት ውስጥ ያሉት ኃይሎች በአፍሪካ ህብረት መሪነት ለሚደረግ ሰላም ንግግር ለመመለስ ባሳዩት ፈቃደኝነት መደሰታቸውን ገልጿል። ኢጋድ ሁለቱን ወገኖች ለተኩስ ማቆምና ለሽምግልና ያሳዩት ቁርጠኝነትን ይቀበላልም ያሉት ዋና ጸሐፊው በፌደራል መንግስቱና በህወሓት መካከል የነበረ ጦርነት ለወራት ጋብ ብሎ የነበረ ቢሆንም ጦርነቱ በድጋሚ ሊቀሰቀስ ችሏል። ጦርነቱን በመጀመር አንደኛቸው ሌላቸውን በመክሰስ ላይ ናቸው። የኢትዮጵያ መንግስት በድጋሚ ጦርነት ከመቀስቀስ በፊት ያለምንም ቅድመ ሁኔታ በየትኛውም ቦታ ከህወሓት ጋር እንደሚደራደር መግለጹም ይታወሳል። ህወሓትም በተመሳሳይ ለድርድር ዝግጁ መሆኑን ቢገልጽም ህወሓት በአፍሪካ ህብረት ላይ እምነት እንደሌለው ሲገልጽ ቆይቶ ነበረ። በሌላ መረጃም በህወሓት አዲስ የድርድር አቋም ዙሪያ ማን ምን አለም? በትላንትና ሁለት ህወሓት በድንገት ያለምንም ቅድመ ሁኔታ ለመደራደር ዝግጁ ነኝ ማለቱን ተከትሎ በዚህ ዙሪያ የምዕራባውያኑ ሚዲያዎች ተከታታይነት ያላቸውን ዜናዎች እየተቀባበሉ ሰርተዋል። ሮይተርስ፣ አሶሼትድ ፕሬስ፣ አጃንስ ፍራንስ ፕሬስ፣ ቢቢሲ፣ ፍራንስ 24 ከብዙዎቹ ጥቂቶቹ ናቸው። ዋነኛ የዜና አስፈንጣሪው ሮይተርስ ነው። አጃንስ ፍራንስ ፕሬስ ወይም ኤኤፍፒ በዚህ ዘገባው የትግራይ አማጽያን ለተኩስ አቁም ዝግጁ ነን፣ በአፍሪካ ህብረት መሪነት የሚካሄደውን የሰላም ሂደት እንቀበላለን በማለት መረጃውን አሰራጭቷል። ዘገባው ከዚህ ቀደም ደብረጽዮን ባለ አራት ነጥብ ቅድመ ሁኔታን የያዘ የሰላም ሀሳብ አቅርቦ ነበር ብሏል። ቢቢሲ ህወሓት ያለምን ቅድመ ሁኔታ ለመደራደር አቋሙን የገለጸ መሆኑን በዘገባ አመልክቶ ድርድሩን በአፍሪካ ህብረት በኩል እንዲካሄድ ፈቃደኛ መሆኑን ተከትሎ የአፍሪካ ህብረት ሀሳቡን የተቀበለ መሆኑን አመልክቷል። የህብረቱ ሊቀመንበር ሙሳ ፋኪ የጻፉትን ደብዳቤም በድረገጹ አያይዞ ለቀውታል። የኢትዮጵያ መንግስት ቀደም ብሎ ከህወሓት ጋር የትም በማንኛውም ሰዓት ለመደራደር ዝግጁ ነኝ ማለቱን አስታውሶ፣ ይሁንና የህወሓትን መግለጫ ተከትሎ እስካሁን ድረስ በኢትዮጵያ በኩል የተሰጠ ምላሽ አለመኖሩን አክሏል። ከዚህ ውጭ ሮይተርስ የዜና ወኪል የሌሎች ሚዲያዎች ዘገባ ዋነኛ መጋቢ ሲሆን ብዙሃኖቹ ሚዲያዎች እሱን ዘገባዎች ወስዶ ሲያሰራጩም ተስተውሏል። ይህ በእንዲህ እንዳለ ህወሓት ያወጣውን መግለጫ በተመለከተ የተለያዩ አስተያየት ሰጪዎችና ምሁራን የራሳቸውን አስተያየት እየሰጡበት ይገኛሉ። አንዳንዶቹ የኢትዮጵያ ጦርነት ሊያበቃ ነው፣ መልካም ጅምር ነው፣ ሊበረታታ ይገባል በማለት አስተያየታቸውን ሰጥቷል። በኢትዮጵያ ጉዳይ አብዝቶ የተለያዩ መረጃዎችን የሚሰጡት ነአምን ዘለቀ ከህወሓት ጋር የሚንደረደር ከሆነም ትጥቅ ማስፈታት ነው እንጂ በማለት ከረር ያለ ሀሳባቸውን በትዊተር ገጻቸው ላይ አስፍሮ ታይቷል። እንደ ኬጅ ቴልትሮኖቭል እና ራሺድ አብዲ ያሉት የህወሓት አስፈቃሪ አክቲቪስቶች የህወሓትን እንደራደር ሀሳብ መልሶ ሲያስተጋቡ ታይቷል። ሌሎቹ ደግሞ ህወሓትን ማመን ቀብሮ ነው፣ ህወሓት የድርድር ታሪክ ያለው ድርጅት አይደለም፣ አሁንም ድርድር እያለ ያለው ለራሱ የፖለቲካ ቁማርና ጊዜ መግዣ ነው፣ የጦር ሜዳው ሽንፈት ነው እንጂ ወደዚህ የድርድር ፖለቲካ ቁማር የከተተው ከልብ አምኖበት አይደለም ሲሉ ተደምጧል። በሌላ መረጃ ኢትዮጵያዊ ዶክተር ያቀረበ የሰላም ሀሳብ አነጋገረም። ህወሓትን በመቀለ ብቻ እንዲቀር የማድረግ ሀሳብ ህወሓት አሁንም ሰላም ፈላጊ ነኝ እያለ ተኩስ ማድረግ መቀጠሉ እየተነገረ ነው። ይህ ቡድን በተደጋጋሚ የሰላምና ተኩስ አቁም የጊዜ መግዣ እንጂ ከልብ እንዳልሆነ ከሚገባ በላይ ግልጽ ነው። ተኩስ እያቆሙ ለቡድኑ እድል ከመስጠት ያለፈ አንድ እርምጃ ያስፈልጋል። ይህም በተመለከተ ሶስተኛ አማራጭ የጠቆሙ ኢትዮጵያዊ ሀሳብ መነጋገሪያ ሆኗል። የቀድሞ ዓለም ባንክ ምክትል ስራ አስኪያጅ የነበሩት ዶክተር ዮናስ ብሩ ናቸው ለየት ያለ መፍትሄ ያዘለውን የሰላም ፕሮፖዛል ያቀረቡትም። ዶክተሩ ዘላቂ ሰላም የሚመጣው ኢትዮጵያ በሶስቱ ግንባሮች ካሸነፈች ነው ይሉናል። እነሱም በጦርነቱ በህዝብ ግንኙነት ስራውና የትግራይን ህዝብ የስነ ልቦና ማሸነፍ መሆናቸውን ይጠቅሳል። ዶክተሩ በእንግሊዝኛ ጽፎ ካቀረቡት ሀሳብ መካከል የተጨመቁ ነጥቦችን እንመልከትም። የሰላም ፕሮፖዛሉ ለሰላም ንግግር ከመደረጉ በፊት መንግስት የህወሓት አዛዦች መሰብሰቢያ የሆነችውን መቀሌን ስትራቴጂክ በሆነ መንገድ በርቀት ከበባ ውስጥ ማስገባት እንዳለበት ያነሳል። በዚህ ሶስተኛ ጦርነት መንግስት ህወሓት ለችግር ጊዜ ለመሸሸጊያ ሄዶ የሚደበቅበትን ተንቤን መያዙን ይነገራል። ታዲያ ቡድኑ መቀሌ ላይ ብቻ እንዲቀመጥ ማድረግ ይበጃል ይላሉ። ይህ ሲሆን ታዲያ ከመቀሌ ውጭ ላሉ የትግራይ ህዝብ ማንኛውም የሰብአዊ እርዳታ ማቅረብና ምንም አይነት የደህንነት ስጋት እንዳይኖራቸው ማድረግ ይጠበቅበታል። በሶስተኛ ደረጃ የኢትዮጵያ መንግስት በጨራሽ አስተዳዳሪዎችን መሾም የለበትም። ራሱ የትግራይ ህዝብ አስተዳዳሪዎችን እንዲመርጥ መተው እንዳለበት ይመክራሉ።
ለሌላ ትግል በረሃ ሆነ ሌላ ቦታ መሄድ ያልቻሉት ህዋት አማራሮች ምናልባትም ለቀጣይ ሰላም ሲባል ከሀገር እንዲወጡ ሊደረግ ይችላል። ግና ከሰዎች ባህሪ አንጻር ያስተጣጠቁት ኃይል መሳሪያ አስቀምጦ እንዲበተን ከተፈለገ እነሱም እንዲወጡ የሚደረግ ከሆነ ከበደ ባለቀድመ ሁኔታ ታጥሮ መሆን አለባቸው ይላሉ። ለህዋት አማራሮች በስደት ሄደው እንዲኖሩ በሚከተሉት ቅድመ ሁኔታዎች እድሉ መስጠት፣ በስደት የሚሄዱበት ሀገር ከኢትዮጵያ ጋር በድንበር የማይወሰን መሆን አለበት። ሱዳን ሆነ ጅቡቲ፣ ኬንያ ሆነ ግብጽ ፈጽሞ አይፈቀድም። ሁለተኛ፣ ለአምስት ዓመት በስደት የሚሄዱበት ሀገር ለቆ የት መሄድ እንደማይችሉ መስማማት አለባቸው። በአምስት ዓመት ቆይታቸው በምንም መንገድ በኢትዮጵያና በኤርትራ ፖለቲካ ተሳትፎ እንደማያደርጉ መስማማት አለባቸው። ከላይ ከተዘረዘሩ ቅድመ ሁኔታዎች ውስጥ አንዱን ጥሶ ከተገኙ ለኢትዮጵያ መንግስት ተላልፎ እንደሚሰጡ ከሚሄዱበት ሀገር ጋር በቅድሚያ ውል መታሰር ይገባል። እነዚህ የጃጆ አረጋውያን ቀሪ ጊዜያቸውን በስደት እንዲያሳልፉ ማድረግ ይገባል። ለፈጸሙት ወንጀል ተጠያቂ መሆን አለባቸው በሚል የሰላም ሂደቱን እንዲያጨልሙ፣ ጉዞን እንዲያረዝሙ፣ ሌላ ህይወት እንዲገበር ከማድረግ እነሱን በማንሳት ኪሳራን መቀነስ የተሻለ ነው። ታዲያ የቀሩት እንዲተባበሩ የሰብአዊ መብት ጥሰት ወንጀልና ጦር ወንጀል ላልፈጸሙ የህወሓት ታዋጊዎች ምህረት ማድረግ ይገባል። ማለትም መሳሪያ አያስቀምጡም። ዶክተሩ ምክራቸውን ሲያክሉ ህወሓትን እንደ ፓርቲ አለማፍረስና የህወሓት አባላትን ከትግራይ ቢሮክራሲ አለማስወጣት፣ ራሱ የትግራይ ህዝብ ይህን እንዲያደርግ መተው። የትግራይ ህዝብ በህወሓት ብዙ መከራ እንደደረሰበት ይታወቃል። የትግራይ ህዝብ ያለ ፍርሃትና ያለምንም ስጋት መሪዎችን የሚመርጥበት እድል ካገኘ ያለምንም ጥርጥር እንደ አዲስ መሪዎችን ይመርጣል። ይህ አንድ መውጫ መንገድ ይሆናል ሲሉ ሀሳብ አድርሷል። በሌላ መረጃም ኢትዮጵያዊቷ በጀርመን በባሏ ተገደለች። አሳዛኝ መረጃ ከጀርመን ሀገር ተሰምቷል። በጀርመን ቱሮቺንግን ከተማ ዋይሰንበርግ ጉንዝርሃውንሰን አውራጃ ውስጥ በሚገኝ የጥገኝነት ማዕከል መኖሪያ ህንፃ ውስጥ አንዲት ኢትዮጵያ ሴት ሞታ መገኘቷ ተሰምቷል። የጀርመን ፖሊስ እንደዘገበው የ35 ዓመት ኢትዮጵያዊ የሆነ ግለሰብ ሚስቱን በሳምንቱ መጨረሻ እሁድ በጀርመን አቆጣጠር ከቀኑ 4 ሰዓት እንዲሁም በኢትዮጵያውያን የዘመን መለወጫ ቀን ግድያ ፈጽሞ ራሱ ፖሊስ ጣቢያ ሄዶ ሚስቴን ግድያለሁ ብሎ ለፖሊስ እጅ መስጠቱ ተመልክቷል። ፖሊስም ወደ መኖሪያ አፓርታማ አምርቶ ቤት ውስጥ ሲገባ ገዳይ እጁን የሰጠባት ሴት አስክሬን ቤት ውስጥ አግኝቷል። ፖሊስም ከግድያ ጀርባ ያለውን ጉዳይ ለማወቅ ለምን እንደገደላት እያጣራው ነው ያለ ሲሆን፣ ነገር ግን እነዚህ ሁለት ጥንዶች ከትላንትና በፊት በለቀቁት ቪዲዮ ባሏ ለሚስቱ በጊታር ሙዚቃ እየተጫወተላት ፍቅር በፍቅር ሆኖ ታይቷል ተብሏል። የጀርመን አካባቢ ፖሊስ እሁድ አመሻሽ ላይ እንዳስታወቀው ሰውየው ከሰዓት በኋላ ወደ ፖሊስ ጣቢያ በመምጣት በአቅራቢያ ባለ አፓርታማ ውስጥ አንዲት ሴት እንደገደለ የተነገረ ሲሆን ባለስልጣናቱ እሁድ ዕለት የሞተችዋን ሴት በተባለው ቦታ በመሄድ አግኝቷል። የሁኔታው ዳራ እስካሁን ግልጽ አይደለም የሚለው ፖሊስ ባልና ሚስት እንደሆኑ ቢጠረጠርም በትክክል የሁለት ግንኙነት ጠርኮ እስካሁን አለመታወቁን ተናግሯል። ተጠርጣሪ ወደ ችሎት እንዲቀርብና ክስ እንዲመሰረትበት እየተሰራ ሲሆን የግድያ ወንጀል ምርመራ ለማድረግና የሞቱን መንስኤ በማስረጃ ለማስደገፍ የአስክሬን ምርመራ ታዞ ውጤት እየተጠበቀ መሆኑ ተነግሯል። የተከበራችሁ የሃናን አዲስ ዕለታዊ ዜና ተከታታዮቻችን አሁን ያዝንላችሁ መረጃ ይህን ይመስል ነበረ። በሌላ አዳዲስ መረጃ እስከምንገናኝ ቸር እንሰንብትም።